ተናስን ተከብራችሁ የብሬዶ ቤተሰቦችና አድማጮች ለቱን ዜናዎችና አሰማችኋለን ዜናውምና አሰማችሁን ያብታማስፋና ታምሩ ገራን የዛሬ ሐምሌ 1 ቀን 2016 ዓ.ም ተረት ዜናዎችን ከመሰማታችን በፊት የትላንትና ዜናችን በመዘግየቱ አስቀድሞ ይቅርታ እየጠየቅን የብሬዶ ቤተሰቦችና አድማጮች ዘግይቶም ጠብቃችሁ ስላደመጣችሁን አክብሮታችንና ምስጋናችን ይድረሳችሁ ከለቱ ዜናዎች በፊት አረስተ ዜናውን አስቀድማለን የተጠናከረ ፋኖ ጥቃት የዋዝ ጀነራሎችና ጠለምት የአሜሪካ አምባሳደርና አገታው የታጋሽ ቤተሰቦች ሮሮ አምባሳደሩና አነጋጋሪው ሽልማት አማራ ላይ አነጣጠረው ጥቃት በደቡብ የወልቃይት ውጥረት ኤርትራና ሶማሌ እስራኤል ግጭትና የኬንያ ተቃዋሚዎች የሚሉና ሌሎችም ወቅታዊ ዜናዎች አሉን ዝርዝሩን እንሆ በጎንደርና በጎጃም የፋኖ አደረጃጀቶች የወሰዱትን ጥቃት ተከትሎ በአገዛዙ ስልጣን አስጠባቂ ጦር ላይ ከፍተኛ ጉዳት ደርሷል። በጎንደር አዘዞ የተወሰደው ልዩ ወታደራዊ ኦፕሬሽን የሥርዓቱ ወታደራዊ አዛዦች ያልጠበቁት ሲሆን ደብረ ማርቆስ ማረሚያ ቤት ላይም ጥቃት ተሰንዝሮ ከፍተኛ ድል ፋኖ ተቀዳጅቷል። በአማራ ህዝብ ላይ ጦርነት የከፈተው አብይ አህመድ አገዛዝ ስልጣን አስጠባቂ ወታደሮች የፋኖን እንቅስቃሴ እንገታለን በሚል የተሰጣቸውን ተልዕኮ መሰረት አድርጎ 33 የሆኑ በሁለት ቡድን በመደራጀት ሲንቀሳቀሱ በጎንደር አዘዞ በአከባቢ የሚንቀሳቀሱ የፋኖ አደረጃጀቶች የደረሳቸውን ቅድመ መረጃ ምክንያት ማድረግ በተለያዩ አቅጣጫዎች ወሰዱት የደፈጣ ጥቃት በአገዛዙ ስልጣን አስጠባቂ ላይ ከፍተኛ ጉዳት ማድረሳቸው ታውቋል። በአዘዞ የሚንቀሳቀሰው የድማዛ ብርጌድ እንዳስታወቀው ልዩ ስሙ ሎዛ ማርያም ተብሎ በሚጠራው ቦታ ላይ የአገዛዙ ስልጣን አስጠባቂ ጦር በሁለት ቡድን በመከፈል በ33 ከባድ የጭነት ተሽከርካሪ የተንቀሳቀሱት የአገዛዙ ስልጣን አስጠባቂ ወታደሮች ላይ በመሐከላቸው አንዱ አንዱን እንዳይረዳ በማድረግ ልዩ የደፈጣ ጥቃትን ፈጸም ከባድ ጉዳት ማድረሳቸው ታውቋል። ከስድስቱ ተሽከርካሪዎች አራቱ ላይ የተጫኑት የአገዛዙ ስልጣን አስጠባቂዎች ሙሉ ለሙሉ መደምሰሳቸውን ከአከባቢ ወጣው መረጃ ሲገልጽ ጥቃቱ ያስደነገጣቸው የአገዛዙ ባለስልጣናት ባጃጅ ፋኖን እያመላለሰ ነው በሚል ከዛሬ ሐምሌ 1 ቀን 2016 ጀምሮ ባጃጆች እንዳይንቀሳቀሱ ገዳ እስከመጣል መድረሳቸው ታውቋል። የአማራ ፋኖ ጎንደር አጼዎቹ ክፍለ ጦር በወሰደው በዚህ ጥቃት በጠላት ላይ ከፍተኛ ጉዳት ሲደርስ በወገን በኩል የተወሰደው የተጠና የደፈጣ ጥቃት ጉዳት የቀነሰና ውጤት ያስገኘ መሆኑ ታውቋል። በእንዲህ እንዳለ የአገዛዙ 304ኛ ኮር 79ኛ ክፍለ ጦር አንደኛ ሻለቃ 3ኛ ሻምበል አዛዥ ምክትል አሰረቃ ምኩ የማራፋኖ በጎጃም ዘንገና ብርጌድን መቀላቀሉን የብርጌዱ ቃል አቀባይ ያስታወቀ ሲሆን በዊዞንም የአገዛዙ ስልጣን አስጠባቂ ወታደሮች ላይ የማራፋኖ በጎጃም 5ኛ ክፍለ ጦር ባንድ ሲኖ ትራክና በሁለት ሌላ ከባድ የጭነት ተሽከርካሪ ሲንቀሳቀሱ የነበሩ የአገዛዙ ስልጣን አስጠባቂ ወታደሮች ላይ በወሰደ የደፈጣ ጥቃት ከፍተኛ ጉዳት ማድረሱ ታውቋል። ይህን ጥቃት ተከትሎ ከመደምሰስ የተረፉት የአገዛዙ ወታደሮች ከመኪና ላይ የዘለሉ በተለያዩ አቅጣጫዎች የውር ድንብራቸውን እየተኮሱ ነፍሳቸውን ለማዳን መፈርጠጣቸውና ፋኖች ያሰሳ ስራ መጀመራቸው ታውቋል። ይህ በእንዲህ እንዳለ በደብረ ማርቆስ ማረሚያ ቤት ላይ በተጠና መንገድ ፋኖ ወታደራዊ ጥቃት የሰነዘረ ሲሆን ከሌሊቱ 8 ሰዓት ተሰነዘረ የተባለው ይህንን ወታደራዊ ኦፕሬሽን ተከትሎ በእስር ቤቱ ጥበቃ ላይ የተነበሩ እርምጃ የተወሰደባቸው ሲሆን ፋኖ የሚፈልግ ጋቸውን የፖለቲካ እስረኞች ነጻ ማድረጉም ታውቋል። ይህንን ያልታሰበ ጥቃት ተከትሎ ያገዛዙ ባለስልጣናት ጭምር ከፍተኛ ድንጋጤ ላይ ገቡ ሲሆን ከዚህ ቀደም በተጠና መንገድ ፋኖ በተለያዩ ቦታዎች ወስዳቸው በነበሩ ልዩ ኦፕሬሽኖች የፖለቲካ እስረኞችና በፋኖ ስም ትንቀሳቀሳላችሁ ፋኖን ትደግፋላችሁ በሚል በግፍ የታሰሩትን ጭምር ነጻ በማድረግ በእስር ቤቶች የሚገኙ ትጥቆችን ጭምር መውሰዳቸው አይዘነጋም። በሌላ በኩል ትላንት ሰኔ 30 ቀን 2016 የአማራ ፋኖ በጎጃም አገው ምድር ክፍለ ጦር ዘንገና ብርጌድ ቲሊሊ ፋኖ ለወራት ብቃት ያለው ወታደራዊ ስልጣና የተሰጣቸው ምልምል ፋኖችን ማስመረቁ ታውቋል። በዚህ የመረቃ ስነ ስርዓት ላይ አማራ ፋኖ በጎጃም የስልጠና ዘርፍ ኃላፊ ታጋይ ታየ ብርሃኑን ጨምሮ የአማራ ፋኖ በጎጃም ምክትል ፖለቲካ ዘርፍ ኃላፊ ታጋይ ግሩም ምሳሌና ሌሎችም አመራሮች በመገኘት ለፋኖቹ ህዝባቸው የጣለባቸውን አደራና በአገዛዙ በኩል የተከፈተውን ዘር ማጥፋት እርምጃ በመቀልበስ የአማራ ህዝብ በድል ነጻነቱን ለማስከበር ለሚያደርገው እንቅስቃሴ ታሪክ የጣለባቸውን አደራ እንደ ህዝብ ልጅነታቸው እንዲወጡ ጥሪ ማድረጋቸው ታውቋል። ይበንድ እንዳለ በአማራ ፋኖ ጎንደር ስር የሚገኘው የጉና ክፍለ ጦር አደረጃጀቱን በመፈተሽና በማጠናከር ተጨማሪ ሻለቆችና ብርጌዶችን በማቋቋምና በማደራጀት ከፍተኛ ስራ እየሰራ መሆኑን ምክትል አዛዡ ሻለቃ ቢራራ ደምስ ያስታውቀዋል። ከትግሉ ጎን ለጎን እየተወሰዱ ያሉ አደረጃጀቶችን የማጠናከር እርምጃዎች ተጠናክረው እንደሚቀጥሉም አስታውቀዋል።
በኢትዮጵያ የሚፈጸሙ እገታዎችም እንዳሰጋቸው አንድ የቀድሞና አንድ የወቅቱ የአሜሪካ ዲፕሎማቶችም ስጋታቸውን ገለጹም እገታዎቹም እንዲቆሙ ጥሪ ያቀረቡ። ኢትዮጵያ ውስጥ ገንዘብ ለማግኘት ሲባል እየተፈጸሙ ያሉ የሰላማዊ ሰዎች እና ተማሪዎች እገታዎችም ጉዳይ እንዳሰጋቸው ይህ እኩይ ተግባርም እንዲቆም በአዲስ አበባ የአሜሪካ አምባሳደር ኤርቪን ማሲንጋም ጥሪ አቀረቡዋል። አምባሳደር ማሲንጋ በኢምባሲው ኦፊሴል ማህበራዊ ትስስር ገጽም እንዳጋሩት ባለፈው ሳምንት ከአማራ ክልል ሰሜን ጎንደር ዞን ደባርቅም ከተማናም ከባህር ዳር ተነስተው በሶስቱም የህዝብ ማመላለሻ አውቶቡሶች ወደ አዲስ አበባ ሲጓዙ ከነበሩ መንገደኞችና ተማሪዎች መካከል በኦሮሚያ ክልል ሰሜን ሸዋ ዞን ገብረጉራቻ አካባቢ ታጣቂዎች አውቶቡሶቹን በማስቆም ተሳፋሪዎችን በኃይል በማስወረድም ከ100 በላይ ተማሪዎችን አፍነው መውሰዳቸውን ታጋቾቹንም ለማስለቀቅ ከ700 ሺህ ብር በላይ በነፍስ ወከፍ መጠየቁን በተመለከተም አስተያየትም ሰጥተዋል። በኦሮሚያና በአማራ ክልሎችም በቅርቡና በተደጋጋሚ ጊዜያትም የሚፈጸሙት እገታዎች በተጨማሪም እየተካሄዱ ያሉትም ጦርነቶች ምን ያህል ወንጀሎችን እንዲፈጸሙና የህግም የበላይነትም እንዳዳከመው ያሳያል። ስለዚህም የገንዘብ ጥቅም ለማግኘትም ሲባል እየተፈጸመ ያለው የሰላማዊ ሰዎችና የተማሪዎች እገታዎችም ሊቆሙ ይገባል ሲሉ አምባሳደር ማሲንጋም ጥሪ አቀረቡዋል። ባለፈው አርብ በገብረጉራቻ አካባቢ በኦነግ ሸኔ ታጣቂዎችም ታፈነው በተወሰዱት ንጹሃን የዩኒቨርሲቲ ተማሪዎችና ሰላማዊ ዜጎችም ዙሪያም የአማራ የኦሮሚያ ክልልና የፌደራል መንግስቱም እስከ አሁን ድረስ የሰጡትም አስተያየት የለም። ይህ አሳዛኝና አስደንጋጭን ክስተትን በተመለከተ በቀድሞ በኢትዮጵያ የአሜሪካ አምባሳደር በዘመነ ፕሬዝዳንት ዶናልድ ትራምፕ በአፍሪካ የአሜሪካ ጉዳይ ሹም የነበሩት አምባሳደር ቲቦር ናጄ በወዳጆች ትስስር ገጻቸው እንዳጋሩት ይህ አይነቱ መርዘኛ ድርጊት ወደ ኢትዮጵያ ህዝብ የደም ቧንቧ ውስጥ እየሰረጸ እየመጣ በመሆኑ ዛሬ ላይ ማስቆም ካልተቻለ በኋላ ማስወገድ ወደሚከብድበትም ደረጃ ሊደረስ ስለሚችል ልብ ያለው ልብ ይበል ሲሉ ምክራቸውን ሰጥተዋል። የህወሓት ጀነራሎች ጠለምት ላይ ሰላማዊ ሰዎችን ያፈኑና በማራማነታቸው ሳቢያ የሚያጠቁና የሚያፈኗቸውን ዝርዝር ይዘው የተንቀሳቀሱ መሆኑ ታውቋል። አፈናውን ተከትሎ ቅሬታዎች እየቀረቡ ነው። በማራዝ ላይ ጦርነት የከፈተው አብይ አህመድ አገዛዝ ህወሓት በጉልበት ተቆጣጥሯቸው የነበረው ወልቃይት ራያና ጠለምት አካባቢዎችን ለማስረከብ እንቅስቃሴ ጀመረ ሲሆን ከራያ የሁለቱ ኃይሎች ወረራና ጥቃት በኋላ በጠለምት ሰሞኑን በድርድር ስም ህወሓት ታጣቂዎቹን በሁለት ዙር በማስገባት ከ7000 በላይ ተፈናቃዮች ያላቸው የህወሓት ታጣቂዎች በአካባቢው ከገቡ በኋላ በማይጠብሪ ከተማ የህወሓት ሁለት ጀነራሎች የሚታፈኑ የአካባቢው የአማራ ብሔር ተወላጆችን በመዝገብ በመያዝ ደረጃ በደረጃ ከተለያዩ የጠለምት አካባቢዎች እያሳፈኑ አንዳንዶች ወደ ትግራይ እየተላኩ መሆኑ ታውቋል። ጀነራል ተክላይ አሸብር ወዲ አሸብር የሚባለውና ጀነራል ምግበ ኃይሌ ማይጠብሪ ውስጥ ቢሮ በመክፈት ይህንኑ አፈና በበላይነት እየመሩ ሲሆን ህወሓት ወልቃይት ላይ ለሚያደርገው ተጨማሪ ወረራ ሰፊ ዝግጅት እያደረገ መሆኑን ከአካባቢው ዛሬ ያገኘነው መረጃ ይገልጻል። ሰሞኑን ተፈናቃዮቹ ከመምጣታቸው ዋዜማ ቀደም ሲል የተፈናቃዮቹን ጉዳይ አመቻቻሉ የተባሉ የህወሓት የደህንነት አባላት ናቸው የተባሉ ግለሰቦች በተፈናቃይ አስተባባሪነት ስም አካባቢው ላይ ቀደም ብለው ከገቡ በኋላ ማይጠብሪ ከተማ ከገቡት የህወሓት ጀነራሎች ጋር በመዝገብ አስቀድመው ያዟቸውና አካባቢው ላይ በነበሩ የትግራይ ተወላጆች ጋር ግንባር በመፍጠር የአማራ ብሔር ተወላጅና የማንነት ጥያቄ ያስተባብራሉ ይደግፋሉ የሚባሉትን እያፈኑ መሆኑ ታውቋል። ድርጊቱን ተከትሎ አንዳንዶቹ ከማይጠብሪ ከተማ በስጋት አካባቢውን እየጣሉ የሚሄዱ ቢሆንም ጀነራሎቹ ቢሮ ከፍተው በግልጽ ቀጣይ ወልቃይት ላይ ለሚደረገው ወረራ ሰፊ ዝግጅት እየተካሄደ ሲሆን ከታፈኑት መካከል ከፍተኛ ስራ ሰርተዋል የአማራ ህዝብ የማንነት ጥያቄን ያስተባብራሉ የተባሉ ወጣቶች የተወሰኑት ወደ ትግራይ መወሰዳቸውን ያገኘነው ተጨማሪ መረጃ ይገልጻል። ህወሓት በተፈናቃዮች ስም ታጣቂዎችን ያስገባ መሆኑና በአካባቢው ያሉ የአገር ሽማግሌዎች ተፈናቃዮች ሳይሆን ታጣቂዎች እየመጡ መሆናቸውን በመግለጽ ስምምነት እንደሌላቸው የተናገሩ ቢሆንም ሽማግሌዎቹን ጨምሮ በሂደት ውስጥ እንቅስቃሴ ያደርጋሉ የሚባሉ ማሳደድና ጫና እየተካሄደባቸው ሲሆን የአካባቢው አስተዳደር አፍርሰናል ካሉም በኋላ በአስተዳደር ውስጥ ቀደም ሲል ተሳትፎ የነበራቸውም አንዳንዶች መታፈናቸው ታውቋል። ህወሓት አካባቢውን በኃይል ለመቆጣጠር የሚያደርገው እንቅስቃሴ ተጨማሪ ግጭት እንዳያስነሳ ተደጋጋሚ ጥሪ ሲቀርብ የቆየ ቢሆንም የአብይ አገዛዝ በአማራ ህዝብ ላይ የከፈተውን ጦርነት ሽፋን በማድረግ ህወሓት በጉልበት ተቆጣጥሯቸው የነበሩና የማንነት ጥያቄ የሚነሳባቸውን አካባቢዎች ዳግም በትግራይ ክልል በማድረግ አካባቢዎቹን ተቆጣጥሮ ታላቂቱን ትግራይ ለመመስረት የሚያደርገው እንቅስቃሴ አካል ነው የተባለ ሲሆን የህወሓት መሪዎች በሁለቱ ዙር ከ5000 በላይ አስገብተዋል የተባለ ቢሆንም ከአካባቢ የወጡ መረጃ በተፈናቃይ ስም የገቡት ታጣቂዎች ቁጥራቸው ከ7000 በላይ እንደሚ
እንደሚበልጥና ሰፊ ወታደራዊ ዝግጅት እንደሚያደርጉ በአከባቢው ባሉ ትምርት ቤቶች ሳይቀር በርከት ያሉት እንደ ወታደር በካምፕስ እየከተሙ ሲሆን እንቅስቃሴው ተጨማሪ የጦርነት ዝግጅት እንደመስል የጀነራሎቹን እንቅስቃሴ መሰረት በማድረግ ያገኘነው መረጃ ይገልጻል። የወልቃይት ጉዳይ ቀመ መስመራችን ነው ሲሉ የነበሩት እናቱ አገኘው ተሻገር ወልቃይትና ራያን ጠለምትን አሳልፎ ለመስጠት ያብይን ትዛዝ በመቀበል ባሁን ወቅት ይህንኑ ለማስፈጸም እየተንቀሳቀሱ መሆኑ በስፋት እየተገለጸ ይገኛል። በኢትዮጵያና በኢንዶኔዥያ ሰማያት ላይ በአምስት ወራት ልዩነት የ346 ተጓዦች ህይወት ተጠያቂ ነው የተባለው የቦይንግ አውሮፕላን ኩባንያም ጥፋተኝነቱን ለማመን ከስምምነት ላይ መድረሱም ተገለጸ። የማቾችም ጠበቆች ግን በቦይንግ ከፍተኛ ቀጣትም ሊቀጣ ይገባዋል ባይናቸው። 737 ማክስ 8 የተባለው ዘመናዊ አውሮፕላኑ አደጋ ማድረሱን ችግሮቻቸውንም እንዲጠግን ማስጠንቀቂያ የተሰጠው ቦይንግ የተደረሰውን ስምምነት ወደ በማድረግ በህገወጥም ተግባር መሰማራቱ ተስተውሏል የሚል ክስ የቀረበበት ሲሆን ቦይንግ ጥፋተኝነቱን ከመአመን ባሻገር ለተጎጆች ቤተሰብ 243.6 ሚሊዮን የአሜሪካን ዶላር ቀጣት ለመክፈል መስማማቱም ታውቋል። እንደ ፈረንጆቹ አቆጣጠር በ2018 በኢንዶኔዥያ ጃቫ ባህር አቅራቢያም እንደዚሁም እንደ ፈረንጆቹ አቆጣጠር በ2019 በኢትዮጵያ ቢሾፍቱ ወይም ደብረ ዘይት ሰማይ ላይ ተከስክሶ አደጋ ያስከተለው የቦይንግ 737 ማክስ ስምንት አውሮፕላን ቦይንግ ለቀረበበት የማጭበርበር ወንጀል ክስም ጥፋተኛ ነኝ ሲል ማመኑ ወደ ወንጀል የክስ ሂደትም ከመግባቱ ያድነዋልም ተብሏል። በኢትዮጵያና በኢንዶኔዥያ በደረሱት አደጋዎች ህይወታቸውን ያጡ ተጓዦች ቤተሰቦችም ጠበቆች መካከል አንዱ የሆኑት ፖል ኬሸል በቦይንግ ኩባንያም እንዝላልነት ህይወታቸውን ያጡት 346 ሰዎች ቤተሰቦች ከዚህ በላይ ፍትህን ይጠይቃሉ። ቦይንግ በሚሊዮኖችም ሳይሆን 24 ቢሊዮን የአሜሪካን ዶላር የሞራል ካሳም ሊቀጣ ይገባል ሲሉ ለመገናኛ ብዙሃን ተናግረዋል። የቦይንግ አውሮፕላኖች በተደጋጋሚ ባጋጠማቸው የቴክኒካል ችግር 737 ማክስ አውሮፕላኖቹ ለአመት በዘለቀም ከበረራም እንዲታቀቡ መደረጋቸው ይህም እርምጃም የገጽታ ግንባታውን እንዳጎደፈበትም የተለያዩ የመገናኛ ብዙሃን ዘግበዋል። የታገተ ዩኒቨርሲቲ ተማሪዎች ቤተሰቦች በከፍተኛ ጭንቀት ላይ መሆናቸውን ገልጸዋል። ታጋቾች ከፍተኛ እንግልት እየተፈጸመባቸው ነው፣ የተጠየቀው ገንዘብ ከአቅማችን በላይ ነው በማለት ስጋታቸውን ተናገሩ። ከአማራ ክልል ከደባርቅና ከባህር ዳር በሶስት አውቶቡሶች የተንቀሳቀሱና ደጀን ከተማ አድረው ወደ አዲስ አበባ በመጓዝ ላይ ያሉ በኦሮሚያ ክልል በጓዚዮና በትሉ ሚልኪ መካከል ገርባ ጉራጫ ሰላሌ አከባቢ የታፈኑ የዩኒቨርሲቲ ተማሪ ቤተሰቦች ታጋቾቹ ያለበት አስቸጋሪ ሁኔታን በመግለጽ ከፍተኛ ጭንቀት ላይ መሆናቸውን ገልጸዋል። የተጠየቁትን ገንዘብ ማሟላት የሚችሉ አለመሆናቸውንም ተናግረዋል። በሶስት አውቶቡስ የነበሩት የዩኒቨርሲቲ ተማሪዎችን ባለፈው ረቡዕ ሰኔ 25 ቀን 2016 ዓ.ም አዳር ካደረጉበት ደጀን ከተማ ተነስተው ከጧቱ 3 ሰዓት አካባቢ በታጣቂዎች መታገታቸውን ቤተሰቦች ተናግረው ያለባቸውን ጭንቀት መግለጻቸውን የጠቀሰው ዲደብሊው አንድ ከደባርቅ ዩኒቨርሲቲ ወደ አዲስ አበባ የመጣች ባለች ተማሪ ህይወታቸው መታገቷን ሮብ ጧት 3 ሰዓት ተኩል ግድም መስማታቸውን ከገታ ሁለት ቀናት በኋላ አርብ ዕለት ደግሞ በአጋቾች ገንዘብ መጠየቃቸውን የገለጹ አስተያየት ሰጪ ታጋቾች እስከዛሬ ድረስ ከቦታ ቦታ ሲጓዙ ከፍተኛ መሰቃየት ላይ መሆናቸውን መስማታቸውን ገልጸው ከተያዙበት ዕለት ጀምሮ እስከዛሬ ሲጓዙ ነበር በማለት ያጋቾቹ አለቆች ወዳሉበት አካባቢ እንደወሰዷቸውም ጠቅሰዋል። የሰማዋት በለቱ ሮብ ቀን ታግተናል፣ ወደ ጫካ እየተወሰድን ነው፣ ልንመለስም ላንመለስም እንችላለን ብላ ሄሎ ያልኳት ስልኩ ተዘጋ ያሉት የታጋች ቤተሰብ አርብ ቀን አጋቾች በራሳቸው ስልክ አስደውለው ግማሽ ሚሊዮን ብር መጠየቃቸውን ከታጋቾቹ መስማታቸውን የገለጹት ቤተሰብ የተጠየቀውን ገንዘብ በሶስት ቀን ውስጥ እንዲቀር መጠየቃቸውን ይኸው ዘገባ አመልክቷል። ከዛሬ እየተጓዙ ነበር እና ከተያዙበት ከዛሬ እየተጓዙ ነበር ማለት እንደተነገረኝ ከሆነ እሷም እንደነገረችኝ ከሆነ ወደ ዋና አላፊዎቹ ጋር ነው የወሰዷቸው የያዙ ሰዎች ማለት ወደ አጋቾቹ አላፊ። አዎ የአጋቾቹ አላፊዎች አሉ እና ዛሬ ይደርሳሉ እና ጠዋትም ካወራቸው ነበር እና እነሱ ጋር ነው የወሰዷቸው። ከተያዙበት ከዛሬ ሲጓዙ ነበር ተይዘው ወደ ጫካ እየሮጡ ነው የደወለችልኝ በቶክስ መሀል እኛ ተይዘናል ከአሁኑ ስልክ እንዳይሰራ ይችላል ላንመለስ እንችላለን ሽጣዎቹ ይዘውናል ና እየተዋቴ ነው እያልኳት እየጠራዋት ከዛ በቃ በዛው ቀረች። አርብ ቀን ደወለችልኝ በሶስተኛ ቀን በራሳቸው ስልክ አስደወሉ ግማሽ ሚሊዮን ተጠይቄያለሁ ስለዚህ እኔ ሌበር ከሌለ እኔ የለውም እና ቅዳሜ ቀን ደራሷ ደወለች እና በቃ እኛ ቀንም ማታ እየተራመድን
በጣም ተብልደናል መመለስ ማለመመለስ እንችላለን ግራጋ ባንዲዶቹ ደግሞ ደውሎ ደውሎ የምናገሩት በቃ ማንንም እንደሌለና እነሱ ከለቀቁ ካልሆነም ደግሞ እንደዛው እንደሚጠሩ መስጃም ላስተያየት ሰጪም በደባርቅ ዩኒቨርሲቲ ስትማር የነበረች የታቸውን መታገት ከአጋቾች የስልክ ጥሪ መስማታቸውን የገለጹት የዋሳ ከተማ ነዋሪ በአጋቾች ከባድ ያሉት ገንዘብ የከፈሉ ጥያቄ ቀረበላቸው ሲሆን ህጻና የምታውቀው ነገር የላትም ከትምርቷ ነው እየተመለሰች ያለችው እየጠየቁን ያለው ገንዘብ በአቅማችን የማይሞከር በመሆኑ ፈጣሪን እየተማጸን አለን በማለት በአጋቾቹ 700 ሺህ ብር መጠየቃቸውን ጭምር ገልጸዋል። የተያዘችው ከደባርቅ ዩኒቨርሲቲ ነበር። ከደባርቅ ዩኒቨርሲቲ ወዴት እየመጣች? ወደ ሐዋሳ ወደ ሲዳማ ክልል ሐዋሳ። ያ እንግዲህ ከአጋቾቹ ተደውሎ ነበር ያው ምንም ማይቻል ብር ነው እየተጠየቀ ያለው። ምን አይል ተጠየቃችሁ? አሁን እኛ 700 ሺህ ብር ከፈፈላችሁ የሚለው ነው እየተናገራለን። ምን ለማድረግ ነው የወሰናችሁ አሁን? እኛ አሁን ያው እኛ ጋር ቂም የለንም ምንም ነገር የለንም ያው ፈጣሪን እየለመነን ሷናቸው ለማንም ኪባል ለማስተምር ወጣ አይደለምና የኔ በሰው አሁን ያላቀንም የላቸው እንግዲህ ከፍተኛ ዘኑ ውስጥ ነው ያለው ያምን ያደርጋል ወደ ፈጣሪ ብቻ ከመለመን። በከፍተኛ ሀዘን ውስጥ የሚገኙት የታጋጅ ቤተሰቦች የሚያደርጉት አተው ግራ መጋባታቸውን ጭምር አስረድተዋል። ተማሪዎቹ ባለፈው ረቡዕ ሰኔ 5 ቀን 2016 ዓ.ም ተመታገታቸውና ከታገቱት መካከል የተወሰኑ የትግራይና የኦሮሞ ብሔር ተወላጆች ተለቀው የማራ ብሔር ተወላጅና ከደቡብ ከተለያዩ አካባቢዎች የመጡ ተማሪዎች ግን በእገታ ላይ እንዳሉ አጋቾቹ እስከ 700 ሺህ ብር መጠየቃቸውን አስቀድሞ መዘገባችን አይዘነጋም። በኦሮሚያ ክልል በኦነክሽኔስም ከሚፈጸሙት እገታዎች ጀርባ የክልሉ ባለስልጣናት አንዳንዴም በቀጥታ የኦሮሚያ ልዩ ኃይልና ሚሊሻ አባላት ጭምር የሚሳተፉ መሆናቸው ተደጋግሞ ሲጠቀስ የቆየ ሲሆን ይሄው እገታ በተፈጸመበት ቦታ ላይ ከዚህ ቀደም ሹፌሮችና ረዳቶችን ጨምሮ የተለያዩ መንገደኞችን በማገት ተመሳሳይ እርምጃ ይወሰደ የነበረ ሲሆን ገንዘብ የከፈሉ ሲለቀቁ አንዳንዶች ገንዘብ አልከፈሉም በማለት መገደላቸውን ጠቅሰን መዘገባችን አይዘነጋም። በሳውዲ የሚገኘው የኢትዮጵያ ኤምባሲ በተረኝነት ስሜት መርቷል አንድ ብሔር ጥብቅናቸውን በግልጽ አሳይቷል የሚባሉት ተሰናባቹ አምባሳደር ሌንጮ ባቴ በካድሬዎች ቅስቀሳና መዋጮ የ2024 BMW መኪና መሸለማቸው ተገለጸ። የአብይ አገዛዝ ቁልፍ ሰው ከሚባሉትና ቀደም ሲል የኦነግ ከፍተኛ አመራር በኋላም የኦሮሞ ዴሞክራሲያዊ ግንባር አመራር የሆኑት በሳውዲ አረቢያ ኢትዮጵያ ኤምባሲ አምባሳደር ሌንጮ ባቴ የኦሮሞ የበላይነትን ማስከበር አለብን ይህንን ስርዓት መደገፍ አለብን በማለት አልፎ አልፎ በሚያደርጓቸው ንግግሮች ወቀሳ ሲከተልባቸው የቆየ ሲሆን በኢትዮጵያ በአማራ ህዝብ ላይ የተካሄደ ያለውን ጭፍጨፋ ተከትሎ ልጅ ሊወለድ ሲል ደም ይፈሳል በማለት ድርጊቱን በማቃለላቸው ወቀሳ ያቀረበባቸው ቢሆንም በሪያድ ሰሞኑን አብራቸው ሲሰሩ የነበሩ ካድሬዎች ህዝቡ ለኮሚኒቲው ከሰበሰበው ገንዘብ ጨምረው ከየህዝቡ እንዲዋጣ በማድረግ የ2024 BMW መኪና እንዲሸለሙ ማድረጋቸውን በሪያድ የሚገኙ ምንጮች ላኩልን መረጃ ይገልጻል። ኤምባሲውም በተረኝነት ስሜት ተቆጣጥረናል በማለት ከአምባሳደሩ ጋር የአንድ ብሔር የበላይነትን በኤምባሲው ጭምር ለማስከበር ሲንቀሳቀሱ የነበሩ ግለሰቦች ከነሱ ጋር በጥቅም የተሳሰሩ ጭምር ወደ አገር ቤት ገብተው መሬት ጭምር የተሰጣቸው ሲሆን ለዚህ ውለታቸው በሚል አምባሳደሩ በሚያውቁት መንገድ በውስጥ ህዝቡ ኮሚኒቲውን ለመደገፍ ያዋጣውን ገንዘብና በግልም ተጨማሪ እንዲሰበሰብ ከፍተኛ ጫና በማድረግ ለአምባሳደሩ 2024 BMW መኪና መሸለማቸው ተገልጿል። አምባሳደሩ የኛ ናቸው በክብር መሸለም አለብን ስጦታ መስጠት አለብን በማለት ነዚው ግለሰቦች ራሳቸውን የኮሚቴ አስተባባሪና መሪ በማድረግ በስደተኛው ላይ ከፍተኛ ጫና በማድረግ ገንዘብ አላቸው ተብሎ የሚታሰብና በኤምባሲ የተለያየ ጉዳዮች ለማስፈጸም የሚመጡ ግለሰቦችን ጭምር ይሄን ያህል ክፍሉ የሚል ጫና በማድረግ የተሰበሰበ ገንዘብ መሆኑን ከዚህ ቀደም አምባሳደሩ ወረቀት የሌላቸው ዜጎች ከፍተኛ ችግር ላይ ባሉበት ወቅት በርከት ያለ ገንዘብ በማውጣት ድግስ መደገሳቸው ሲያስወቅሳቸው የነበረ ሲሆን በዚሁ ድግስ ላይ ከዋው ገፋ አርገው ወስደው ሲደንሱና ሲጨፍሩ መታየታቸውን በጊዜው መዘገባችን አይዘነጋም። ለውጥ በጣም በተባለ ማግስት የኦሮሞ ህዝብ ይህንን ስርዓት የሚቃወምበት ምንም ምክንያት የለም ከማለት አልፈው በተረኝነት ስሜት ሊኬድ አይገባም የሚሉ ወገኖችን ለማሸማቀቅ ገና 3000 ዘመን እንገዛለን በማለት በማህበራዊ ገጻቸው የሰጡት አስተያየት ሲያስወቅሳቸው እንደነበር አይዘነጋም። በሪያድ የሚገኙ ምንጮች
ልጆቻችን በዝግጅቱ ላይ እንዲገኙ ከፍተኛ ግፊት ተደርጎባቸው ብዙ ሳይደሰቱ የተገኙ ወገኖች ጭምር ለአምባሳደሩ ይገባቸዋል የተባሉ እነዚሁ ደጋፊዎቻቸውና አስተባባሪና የኮሚቴ መሪዎች የተባሉት ህዝቡ በፈቃዱ እንዳደረገ አድርገው ለማቅረብ የሞከሩ ቢሆንም ብዙዎቹ ግን በዝምታና በግርምታ ሁኔታውን ይከታተሉ እንደነበር ጭምር የላኩልን መረጃ ይገልጻል። አንድ የጎረቤት ሱዳን ስደተኛና የህክምና ባለሙያዎች በኢትዮጵያ ውስጥ የመጥፋታቸው ጉዳይ ስጋት መፍጠሩን ተሰማ። ሬዲዮ ዳንጎባም ለጉዳዩ ቅርበት ያላቸው ምንጮችን ጠቅሶ እንደዘገበው በአገራቸው ሱዳን የሚካሄደውን የእርስ በርስ ጦርነትን ሸሽተው በኢትዮጵያ ውስጥም ጥገኝነትም ከጠየቁ ስደተኞች መካከል አንዱ የሆነው የ28 ዓመቱ ካላህሊ አሊ ጁማም ተጠልሎበትም ከሚገኘው ከአማራ ክልል ኩማር እና አውላላም የስደተኞች ካምፕ ውስጥ ባለፈው አርብም ከህክምና ባለሙያዎች በአንድም የእርዳታ ድርጅትም ተሽከርካሪ አማካኝነትም ሲጓዙ እንዳለም የሁለትም ዓመትም ጨቅላ ልጅም አባት የሆነው ጁማም ሆነ የህክምና ባለሙያዎቹም እስካሁን ድረስም የገቡበትም አይታወቅም ብሏል። ሁኔታውም ስጋት መፍጠሩን የገለጸው ራዲዮ ተጓዦቹ ይጓዙበት የነበረው ተሽከርካሪ በቀርም ሱዳናዊ ስደተኛም ሆነ አብረውትም የነበሩትም ዜግነታቸው ለጊዜው ያልታወቀው እና ቁጥራቸውም ያልተገለጸው የህክምና ባለሙያዎች የገቡበትም አለመታወቁም ስጋትም ፈጥሯል ያለው ራዲዮ በጉዳዩም ዙሪያ በኢትዮጵያ የተባበሩት መንግስታት የስደተኞች ከፍተኛ ኮሚሽን በእንግሊዝኛው መጻረ ቃል UNHCR እና የኢትዮጵያ ባለስልጣናትን ምላሽ ለማግኘትም የተደረገው ጥራትም ያለመሳካቱን ገልጾ ነገር ግን በስደተኞች መጠለያ ካምፖች ውስጥ የሚገኙ ሱዳናውያን ተገን ጠያቂዎች የተለያዩ የደህንነት ስጋት እንዳለባቸው ከነዚህም ስደተኞች መካከል 10 ከመቶ ያህሉ የተለያዩ ጥቃትም ሰለባዎች መሆናቸውና 6000 የሚገመቱትም ሱዳናውያን ስደተኞችም ኮኬትም ወደ ተባለ አካባቢ ለማስፈር የቀረበውን የኢትዮጵያ መንግስትም ግብዣን አለመቀበላቸውን ገልጿል። የኢትዮጵያ የሰብአዊ መብትም ኮሚሽን ኢሰመኮ ባለፈው አርብ ይፋ ባደረገው አመታዊ ሪፖርቱ በኢትዮጵያ በኦሮሚያና በአማራ ክልሎች ለገንዘብ ጥቅም ሲባል ንጹሃን ዜጎችን በተለያዩ አካባቢዎች በተለይ በጦርነት ቀጠናዎች ውስጥና በስደተኞች ካምፕ ውስጥ እየተበራከተ መምጣቱን ራዲዮ አውስቷል። በደቡብ ምዕራብ ኢትዮጵያ በአንድ ቀበሌ የተፈጸመ እንግድያ መሰረት ማድረግ የአማራና የከፋ ብሔርን ለማጋጨት እንቅስቃሴ የሚያደርጉ ከድርጊታቸው እንዲቆጠቡ እናት ፓርቲ ጥሪ አቀረበ። ህዝብን ከህዝብ ለማጋጨት የሚደረገውን ሴራ አውግዟል። በደቡብ ምዕራብ ኢትዮጵያ ከፋ ዞን ጊምቦ ወረዳ ሾምባ ቲጪብ ቀበሌ የተፈጸመ እንግድያ ወንጀልን ተከትሎ በአማራ ህዝብና በከፋ ማብረሰብ መካከል ግጭት እንዲቀሰቀስ የሚሰሩ ኃይሎች እጃቸው እንዲሰበስቡ ሲል እናት ፓርቲ ዛሬ ሐምሌ 1 ቀን 2016 ዓ.ም ተረት በወጣው መግለጫ ድርጊቱን አውግዞ ጥሪ አቅርቧል። የአማራና ከፋ ማህበረሰብ ለዘመናት ተዋልዶና ተፋቅሮ የኖረ ማህበረሰብ መሆኑን የኗሪዎች መግለጫቸውን የተከሰሰው መግለጫ ከስር ቤት አመልጦ ወጣ የተባለ ግለሰብ ፈጸመ የተባለውን ግድያ ተከትሎ ድርጊቱ የብሔር ቅርጽ ለማስያዝ በዞንና ወረዳ ደረጃ የሚገኙ አንዳንድ አመራሮች እጃቸው እንዲሰበስቡ በጥብቅና አሳስባለን ብሏል። ከሰኔ 19 ቀን 2016 ጀምሮ በአካባቢው የሚታየው እንቅስቃሴ አሳሳቢ መሆኑን ያስታወሱት ኗሪዎች በጊምቦ ወረዳ ሾምባ ቲጪብ ቀበሌ ሁለት ቤቶች እንዲሁም በሪ አርሴማ በተባለ አካባቢ 5 ቤቶች በጥቅሉ 7 የአማራ ማህበረሰብ መኖሪያ ቤቶች እንዲሁም 3 ባጃጆች መቃጠላቸውን የተናገሩ ሲሆን የድርጊቱ ፈጻሚዎቹ ጉርማሾ በሚል ሲያሜ የተደራጁ ወጣቶች መሆናቸውን ጠቅሶ በተለያዩ ቀበሌዎች የጸጥታ አካላት የአማራው ማህበረሰብ ነጥለው በማሰር ላይ እንደሚገኙም ጠቁመዋል። የአማራና ከፋ ማህበረሰብ ለዘመናት ተዋልዶ ተፋቅሮና ተጋምዶ የኖረ ማህበረሰብ መሆኑን የገለጹት ኗሪዎቹ በማህበረሰቡ መካከል ምንም ችግር እንደሌለ ጠቅሰው አንዳንድ የማህበረሰብ አንቂነን የሚሉ ግለሰቦች ብልሹ ስነ ምግባር ካላቸው የዞንና ወረዳ አመራሮች ጋር በመቀናጀት አማራ መሬታችንን ለቆ ይውጣ የሚል ዘመቻ መጀመራቸውንም ጭምር ፓርቲው ባወጣው በዚሁ መግለጫ ጠቅሷል። የክልሉ መንግስት የዞንና ወረዳ አመራሮች ተናቦስ ለተፈጠረው ችግር አስቸኳይ እልባት እንዲሰጡ የጠየቁት ነዋሪዎች አሁንም በከፍተኛ ስጋት ውስጥ እንደሚገኙ መጥቀሳቸውን የገለጸው እናት ፓርቲ የተፈጸመ የሚገኘው የጅምላ እስር የቤት ቃጠሎና የንብረት ውድመት በአስቸኳይ እንዲቆም ሲል ጥሪ
ጥሪ አቅርበዋል። አርሶ አደሩ እርሻ ላይ ተጠምዶ በሚገኝበት በዚህ ሰዓት በፍቅር አብሮ የኖረ በሚገኘው አማራና ከፋ ማህበረሰብ መካከል ግጭት እንዲፈጠር የተንቀሳቀሰው የሚገኙ እንዲሁም በማህበራዊ ድረገጽ የጥላቻ ጽሑፍ በማሰራጨት የተጠመዱ አካላት እጃቸውን እንዲሰበስቡ ነዋሪዎች ማሳሰባቸውን እናት ፓርቲ በዚሁ መግለጫ ጠቅሶ ጥሪ አቅርበዋል። ይበንዲ እንዳለ በደቡብ ኢትዮጵያ ክልል በተባለው ሰሞኑን ቦላይታ ከሚነሱ ቅሬታዎች ጋር በተያዘ በጋሞጎፋ ያሉ የልማት እንቅስቃሴዎችን ጭምር ሲቃወሙ የነበሩ ወገኖች በአማራ ብሔር ተወላጆች ላይ አነጣጠረ ከጉዳዩ ጋር የማይገናኝ የጥላቻ ቅስቀሳ የጀመሩ ሲሆን እነዚህም በኦሮሞ ብልጽግና ፓርቲ በላይነት የሚመራው ገዢ ብልጽግና ፓርቲ ካድሬዎች ጋር በግልጽ ትስስር ያላቸው የማህበራዊ ሚዲያ ገጾች መሆናቸውና ለወላይታ ህዝብ እንቆረቆራለን በሚል ተመሳሳይ ቅስቀሳዎችና የጥላቻ ትርክቶች የሚያሰራጩ እንዳሉ ታውቋል። አገዛዙ በደቡብ የተለያዩ አካባቢዎች በጀት የለም በሚል መምህራንን የመንግስት ሰራተኞችና የጤና ባለሙያዎች ሳይቀር ከደሞዝ ውጪ ያደረገ ሲሆን የተነሱ ያሉ ቅሬታዎችን የብሔር መልክ በመስጠት ጉዳዩ ከማይመለከታቸው ወገኖች ጋር የአማራ ብሔር ተወላጆችን የጥቃት ኢላማ የሚያደርጉ ቅስቀሳዎች ተጠናክረው እንዲቀጥሉ በማድረግ አጀንዳ ለማስቀየር እየሞከረ መሆኑን ከአካባቢው የሚወጡ ተጨማሪ ቅሬታዎች ይገልጻሉ። በወልቃይት ህዋት አካባቢውን በጉልበት መቆጣጠሩን በመቃወም የማነት አስመላሽ ኮሚቴዎችን ለማፈን ያደረገውን ቅስቀሳ እንዲከሽፍ የተደረገበት ሐምሌ 58ኛ ዓመት ሊታሰብ ነው። ከብልጽግና ጋር የወገኑ የአካባቢው የማነት አስመላሽ ኮሚቴ አባላትና አንዳንድ አመራሮች ድርጊታቸው ጥንቃቄ እንደሚያስፈልገው ከወዲሁ ጥሪ እየቀረበ ነው። በራያና በጠለምት የተፈጸመው ድርጊት በሌሎች የወልቃይት አካባቢዎች እንዳይፈጸም ስጋት አለ። በህዋት በላይነት የሚመራው ኢህአዴግ የወልቃይት የአማራ ማነት መላሽ ጥያቄ ነው ደጎን በማድረግ የጥያቄው አራማጆችን ያሳደደና ያሸበረ በሐሰተኛ የሽብር ክስ በማሰር በእስር ቤቶች ውስጥ ከፍተኛ ግፍ በመፈጸም ሲያደርግ የነበረውን ድርጊት ለመቀጠል ከትግራይ ክልል የላካቸው ልዩ ኃይሎች በህገወጥ መንገድ ጎንደር ላይ ኮሎኔል ደመቀ ዘውዱን ሊያፍኑ ሞክረው ኮሎኔልና አጋሮቻቸው በወሰዱት ወታደራዊ እርምጃ አፋኞቻቸውን በወጡበት በማስቀረት ቢባይነትን በይፋ ያወጁበት ሐምሌ 5 ቀን 2008 ዓ.ም ተመረተ 8ኛ ዓመት በወልቃይት ጠገዴ አማራማነት አስመላሽ ኮሚቴ ከዞኑ አስተዳደር ጋር በመተባበር በሁመራ ስታዲየም በቀኑ ለማክበር ዝግጅት እየተካሄደ ሲሆን በሌላ በኩል ወልቃይትን ለህዋት አሳልፎ ለመስጣት የአብይ አገዛዝና የህዋት ሰዎች ያሰማሯቸው ግለሰቦች ውስጡን ስራ እየሰሩ መሆኑ ታውቋል። የወልቃይት ህዝብ የማንነት ጥያቄ ዛሬ ሙሉ ለሙሉ ባልተመለሰበት 8ኛ ዓመት የድል በዓሉ ይልቅ አሁን ያለውን አደጋ ጭምር ግምት ውስጥ በማስገባት ከብልጽግና ፓርቲ ጋር በመታከክ የአገዛዙ ስልጣን አስጠባቂ ጦር በሌላው አማራ ህዝብ ላይ እየፈጸመ ያለው ጭፍጨፋ አይቶ እንዳላየ በመሆን ከዚህ ጦር ጋር የሚከበር በዓል ለመዘናጋት ካልሆነ በስተቀር በራያና በጠለምት የተፈጸሙ ድርጊቶችን ጎትቶ ለማምጣት ሁኔታዎችን የሚያመቻች ነው የሚሉ ስጋቶችም ተከትለው መነሳት ጀምረዋል። የአብይ አገዛዝ በአማራ ህዝብ ላይ የከፈተውን ጦርነት ተከትሎ ንጹሃንን እየጨፈጨፈ ራሱ አደራጃቸው ካድሬዎቹን የሰላም ካውንስል አባላት ያለ ቢሆንም የወልቃይት የአማራ ማንነት አስመላሽ ኮሚቴ ጋር የሚሰሩትና የወልቃይት ጠገዴ ሰጅ ቱመራ አስተዳዳሪ ሰሞኑን በክልሉ የተለያዩ አካባቢዎች ሲካሄድ የነበረውን የሰላም ኮንፈረንስ በአካባቢው እንዲካሄድ በማድረግ በዚሁ ኮንፈረንስ ላይ በአማራ ህዝብ ላይ የሚፈጸመውን ጭፍጨፋ ሳይወግዙ ጦርነቱን ተጎጂዎች በማንሳት የአገዛዙን የሰላም ድራማ አስተካከው አስተያየታቸውን መስጠታቸው ታውቋል። ወልቃይት ጠገዴ ሰቲት ሁመራ ዞን በሁመራ ከተማ በተካሄደው በዚሁ የሰላም ኮንፈረንስ ላይ በባህር ዳርና በሌሎች ቦታዎች እንዳለ ሁሉ አገዛዙ በሰላም ስም የሚያደርጋቸው ቅስቀሳዎች ተጠናክረው የቀጠሉበት በአማራ ህዝብ ላይ የከፈተውን ጦርነትና ዛሬም ንጹሃንን እየጨፈጨፈ የሚገኝበትን ድርጊት ወደ ጎን በማድረግ ሰላም በሚል የአገዛዙን ፍላጎት ለማስፈጸም በተካሄደው በዚህ መድረክ ላይ የወልቃይት ጠገዴ ሰቲት ሁመራ ዞን አስተዳዳሪ አቶ አሸተ ደምለው የወልቃይት ጠገዴ አማራ ህዝብ ጥያቄ ትግል አንድ እውነት አንድ ማንነት ምንጊዜም አማራነት ነው በማለት አስተያየታቸውን የሰጡ ሲሆን ካውንስሉን አወድሰው መናገራቸውም ታውቋል። የዞኑ ህዝብ እውነተኛ የማንነት ጥያቄ ምላሽ እንዲያገኝ በቁርጠኝነት እየተሰራ ነው በማለት የተናገሩት አቶ አሸተ ደምለው ጥያቄ የሚፈታው በሰላማዊ መንገድ በመሆኑ የክልሉ የሰላም ካውንስል ያቀረበውን የሰላም አማራጭና ውይይት ተፈጻሚ እንዲሆን ሁሉም ርብርብ ሊያደርግ ይገባል ማለታቸውን የአገዛዙ መገናኛ ብዙሃን ዘግበዋል። ከገዢው ብልጽግና ፓርቲ ጋር የተሰለፉና ህዝባቸውን የካዱ በጠለምት አካባቢ የሚገኙና በሰሜን ጎንደር የተለያዩ ኃላፊነቶች የተሾሙ የአካባቢው ተወላጆች ሳይቀር ህወሓት በተፈናቃዮች ስም ታጣቂዎቹ እንዲያስገባ ሽሬ ላይ ሄደው ስምምነት በማድረግ ክህደት መፈጸማቸው ህዝቡን ያስቆጣ ሲሆን ይህንኑ ተከትሎ በርካታ ሚሊሻዎችና የአድማ ብተና አባላት ፋኖን መቀላቀላቸውን ጠቅሰን መዘገባችን አይዘነጋም። ቀጣዩ ሂደት ወልቃይት ላይ ተመሳሳይ እርምጃ መውሰድ ሲሆን ይህንን የሚቃወሙትን ለማጥቃት ሰፊ ዝግጅት እንዳለና የስምንተኛ ዓመት ዝግጅቱንም ተከትሎ ለማደናቀፍ እንቅስቃሴዎች እንዳሉ ከአካባቢ ያገኘነው ተጨማሪ መረጃ ይገልጻል።
የሶማሊያው ፕሬዝዳንት ሐሰን ሼክ መሐመድ አካባቢ የዲፕሎማሲያዊ ሩጫቸውን ተያይዘውታል። ከኤርትራው ፕሬዝዳንትም አቶ ኢሳያስ አፈወርቂ ጋር በግንባር ከግብጹ አቻቸው ጋር በስልክ ተገናኙ። ኢትዮጵያ ከሶማሊላንድ ራስ ገዝ ጋር አወዛጋቢ የተባለውን የባህር በር ተደራሽነት ስምምነት አዲስ አበባ ላይ ከተፈራረመችም ከሰባት ወር በኋላም ፕሬዝዳንት ሐሰን ሼክም ለሶስተኛ ጊዜ አስመራ መግባታቸውን የኤርትራው የማስታወቂያ ሚኒስትር አቶ የማነ ገብረ መስቀል በማህበራዊ ትርገጻቸው ላይ ገልጸዋል። ከፕሬዝዳንት ኢሳያስ አፈወርቂ አስመራ አውሮፕላን ጣቢያ ደማቅ አቀባበል የተደረገላቸው የሶማሊያው ፕሬዝዳንት የአስመራ ጉዞ የስራ ጉብኝት መሆኑን በሁለቱ አገራት መካከል ያለው ግንኙነትን ለማጠናከርና በዘርፈ ብዙ የጋራ ጉዳዮች ዙሪያ እንደሚመክሩ የኤርትራው የውጭ ጉዳይ ሚኒስትር አስታውቀዋል። የኢትዮም ሶማሊላንድ የመግባቢያ ሰነድ ስምምነት በተመለከተም ኤርትራ እስከ አሁን ድረስ የተቃውሞም አሊያም የድጋፍም አቋም ባታሰማም ከ5000 በላይ የሶማሊያ ምልምል ወታደሮችን በግዛቷ ያሰለጠነችው ኤርትራ የሶማሊያ የግዛት አንድነትን እና ሉዓላዊነትን እንደምትደግፍ በተለያዩ መድረኮች ላይ ሲገለጽም ተስተውሏል። የኢትዮጵያና የሶማሊላንድ ራስ ገዝ የመግባቢያ ሰነድ ስምምነትን ተከትሎ ግልጽ የተቃውሞ አቋማን የገለጸችው ከታላቁ የህዳሴ ግድብ ግንባታና የውሃ ሙሌት ጋርም በተያያዘ ከኢትዮጵያ ጋር በዲፕሎማሲ ቁርቋስ ውስጥ የምትገኘው ግብጽ ፕሬዚዳንቷ አብዱል ፈታህ አልሲሲም ባለፈው ሳምንት ማብቂያ ላይ ወደ መቃደሾም ስልክ በመደወል በወቅታዊ የጋራና ቀጠናዊ ጉዳዮች ዙሪያ ውይይትም አድርገዋል። በአሁኑ ሰዓት በአስመራ የሚገኙት ፕሬዚዳንት ሐሰን ሼክ መሐመድ በቀጣይነት ወደ ካይሮ ስለመጓዛቸው ለጊዜው አልታወቀም። ጠቅላይ ሚኒስትር አብይ አህመድ በቅርቡ ለፓርላማ አባላት በሰጡት አስተያየት የሶማሊያ ባለስልጣናት ኢትዮጵያን ለመውቀስ የተለያዩ አገራትን በር ለማንኳኳት የገንዘብ ወጪ ከሚያወጡ ወደ አዲስ አበባም ጎራ ብለው በግንባር ቢያነጋግሩን ወጪያቸውንም ለመንገድ ለትምህርት ቤትም ቢያውሉትም ይመረጣል የሚል ምላሽ መስጠታቸውን ያዳመጡት ፕሬዚዳንት ሐሰን ሼክ ለፓርላማቸው ባሰሙት ንግግር የኢትዮጵያ ገዦች ዓለም አቀፍ ሕግጋትን ጥሰው ግዛታችን እንደፍረው እንደራደር ይሉናል የሚል ምላሽ መስጠታቸው ይታወሳል። የፕሬዝዳንት ጆ ባይደን የዲሞክራቲክ እጩ ሆነው መቀጠል ላይ ውይይት ተደርጓል። በፓርቲያቸው ያላቸው ተቀባይነት እየቀነሰ መምጣቱ ይፋ ሆኗል። የዘንድሮ የአሜሪካ ፕሬዝዳንታዊ ምርጫ ውድድርን ተከትሎ በቅርቡ ከቀድሞው የአሜሪካ ፕሬዝዳንት ዶናልድ ትራምፕ ጋር ክርክር በማድረግ ብቃታቸውን ጥያቄ ውስጥ የወደቀው የወቅቱ የአሜሪካ ፕሬዝዳንት ጆ ባይደን በፓርቲያቸው ውስጥ ያላቸው ተቀባይነት ዝቅ ያለ መምጣቱና ተጽዕኖ ፈጣሪ የዲሞክራቲክ ፓርቲ አባላት በቀጣዩ ምርጫ ጉዳይ ላይ ባይደን እጩ ሆነው ይቀርቡ ወይስ ሳይቀርቡ የሚለው ላይ ውይይት ማድረጋቸው ታውቋል። ለሁለተኛ ዙር ለመመረጥ ጥረት እያደረጉ የሚገኙት ፕሬዝዳንት ባይደን ከተቀናቃኛቸው ዶናልድ ትራምፕ ጋር ያደረጉት ክርክር አገሪቱን መምራት የማያስችል አካላዊና አምራዊ ጤና አላቸው ወደሚል ከፍተኛ ጥያቄ ተነሳ ሲሆን ይህን የሚያጠናክር በቅርቡ በሰጡት የሬዲዮ ቃለ መጠይቅም ጥቁር ሴት ነኝ ብለው መናገራቸውና ጥያቄ ያቀረበችላቸው ጋዜጠኛ የተሰጣትን ሳይሆን ያልተሰጣትን ጥያቄ ጠይቃለች በሚል ከስራ መባረሯ ጭምር ዛሬ ይፋ ሆኗል። ከሳምንት በፊት የነበረውን ክርክር መሰረት አድርጎ ትራምፕ ውድ ሰኔ 30 ቀን 2016 ዓ.ም አነስተኛ ቁጥር ያላቸውና ተጽዕኖ ፈጣሪ የተባሉ ዲሞክራት የምክር ቤት አባላት ስብሰባ በመቀመጥ ባይደን እጩ አድርጎ በማቅረብ አግባብ ላይ ንግግር ማድረጋቸው ታውቋል። ሲቢኤስ ምንጮቹን ጠቅሶ እንደዘገበው በስብሰባው ከነበሩ ዲሞክራቶች መካከል ቢያንስ አራቱ ባይደን ህዳር 2017 ዓ.ም በሚደረገው ምርጫ ከእጩነት ራሳቸውን አግለው ዲሞክራቶች በሌላ እጩ መወከል አለባቸው ብለው እንደሚያምኑ፣ ሶስቱ ደግሞ ባይደን ምርጫውን ሊያሸንፉ ይችላሉ የሚል ስጋት እንዳለባቸው ጭምር መናገራቸው ታውቋል። ቁልፍ ዲሞክራቲክ አባላት ባይደን ከትራምፕ ጋር እንዲወዳደሩ የሚደረግ ከሆነ ዲሞክራቶች ስልጣናቸውን እንደሚያጡ ግምታቸውን የሰጡ ሲሆን በዚህም ባይደን በሌላ እጩ እንዲተኩ ፍላጎት እንዳላቸው ታውቋል። ሌሎች ደግሞ ፕሬዝዳንቱን በሌላ መተካት በመራጮች ዘንድ ብዙ የማይታወቁ ሰዎችን ወደፊት ማምጣት ይሆናል የሚል ስጋት ያላቸው ሲሆን የካሊፎርኒያ ግዛት ተወካይ የሆኑት አደም ሺፋ ፕሬዝዳንቱ ያደረጉት ክርክር ዶናልድ ትራምፕን ማሸነፍ የሚያስችል አቅም አላቸው ወይ የሚል ጥያቄ ማስነሳቱንም ተናግረዋል። ምንም እንኳን እኚህ ተጽዕኖ ፈጣሪ ዴሞክራት ፕሬዝዳንቱን በሌላ እጩ መለወጥ አለባቸው ባይሉም ቢያንስ አምስት ዴሞክራት የምክር ቤት አባላት ባይደን በሌላ እጩ መተካት አለባቸው ሲሉ ሀሳባቸውን በይፋ መናገራቸውን ይኸው ዘገባ አመልክቷል። ከሁለት ቀናት በፊት ዎል ስትሪት ጆርናል ባወጣው ሪፖርት ከፓርቲ አባላት የተሰበሰበ አስተያየት ባይደን በዴሞክራቶች ዘንድ ያላቸው ድጋፍ እየቀነሰ መምጣቱ የታየ ሲሆን ከአምስት ወራት በፊት 93 በመቶ
የሚሆኑ ዴሞክራቶች ፕሬዝዳንቱን እንደግፋለን ያሉ ሲሆን አሁን ላይ የተሰበሰበ አስተያየት የድጋፍ ቁጥሩ ወደ 86% ዝቅ ማለቱንም አሳይቷል። በብዙዎች ጋር እየተመላለሰ ያለው ጥያቄ ፕሬዝዳንቱ በምርጫው የማይሳተፉ ከሆነ ማንና እንዴት ሊተካቸው ይችላል የሚሉ አስተያየቶችም ተከትለው የቀረቡ ሲሆን ዴሞክራቶች ባይደንን የሚቀይሩ ከሆነ ፓርቲው ውስጥ እየታመሰ ነው የሚል መልእክት ስለሚያስተላልፍ ለሪፐብሊካኑና ለትራምፕ ስኬት ይሆናል የሚሉ ተንታኞችም ይደመጣሉ። አንዳንድ ተጽዕኖ ፈጣሪ ዴሞክራቶች ትኩረት መደረግ ያለበት እጩዎቹ ላይ ሳይሆን ፖሊሲዎች ላይ ነው ያሉ ሲሆን የቨርሞንት ሴናተር የሆኑት በርኒ ሳንደርስ ትራንት ለሲቢኤስ ሲናገሩ ባይደን አርጅተዋል እንደከዚህ ቀደሙ ንግግራቸው ያማረ አይደለም የኤርፎርስ 1 ደረጃን ሲወጣጡ ማየት ፈልጋለሁ ግን አይችሉም ትኩረታችን ፖሊሲዎች ላይ ማድረግ አለብን አገሪቱን የሚጠቅምና ብዙዎችን ጠቃሚ የሚያደርግ ፖሊሲ ያለው ማን ነው የሚለው መሆን አለበት ሲሉ መናገራቸው ተዘግቧል። ቀደም ሲል ከዶናልድ ትራምፕ ጋር ያደረጉት ክርክር መሰረት አድርጎ ባይደን ማን ሊተካቸው ይችላል በሚል በመገናኛ ብዙሃን በተሰበሰበ አስተያየት የቀድሞ ፕሬዝዳንት ባራክ ኦባማ ባለቤት ሚሼል ኦባማ ከቀዳሚዎቹ መካከል ስማቸው መነሳቱን ጠቅሰን መዘገባችን አይዘነጋም። በእስራኤል የሚገኙ የኤርትራ መንግስት ደጋፊዎችና ተቃዋሚዎች መካከል በትላንትናው ዕለት በተፈጠረም ግጭትም የአንድ ሰው ህይወት አለፈ አንድም ለከፉ አደጋ መጋለጡም ተሰማ። ከጉዳዩ ጋር በተያያዘም 8 ተጠርጣሪዎች መታሰራቸው ተገለጸ። የተለያዩ የአገሪቱ የዜና አውታሮች እንደዘገቡትም በደቡባዊ ቴላቪቭ ከተማ በተካሄደው ግጭትም አንድ ኤርትራዊ ህይወቱም የጠፋም ሲሆን ይህ የሞት አደጋም ካለፈው መስከረም ወዲህም 7ኛው ነው ተብሏል። ጉዳዩ ጋርም በተያዘ 8 ተጠርጣሪዎች በቁጥጥር ስር መዋላቸውን የዘገበው ታይምስ ኦፍ እስራኤል ይህ አይነቱም አፍቃሪ የኤርትራ መንግስትና ተቃዋሚዎች ግጭት በደቡባዊ ቴላቪቭ ከተማ ውስጥ እየተለመደ የመጣ ነው ሲል ገልጾታል። በድንጋይና መሰል መሳሪያዎችም የታጀበው ግጭትም ለማብረድ የእስራኤል ፖሊስም ጣልቃ በመግባትም ተፋላሚዎችን ለማባረር ጥረት ማድረጉም ተገልጿል። ጆናታን ጃኮስ የተባሉ የእስራኤል የስደተኞች ጉዳይ ማዕከል መስራችና ጠበቃም በአሁን ወቅት በተለያዩ ግንባሮች የመኖርና ያለ መኖር ፈተና የገጠመው የእስራኤል መንግስት በጎሽም ዳን የሚገኙ ነዋሪዎቹ ሌላ ዙር የጦርነት ቀጠና እንዲፈጸምባቸው መንግስትም ቸልሊል አይገባም በማለትም በቅርቡ አንድ የኢየሩሳሌም ፍርድ ቤትም ከኤርትራ ወታደራዊ ማሰልጠኛ ካምፖች አምልጠው ወደ እስራኤል የገቡ ተገንጠያቂ ኤርትራውያን ከእስራኤል አይባረሩም የሚል ውሳኔ ማስተላለፋቸውን በብርቱ ተቃውሟል። እኚሁ የህግ ባለሙያም የእስራኤል ህዝብም ሆነ በተለይ የእስራኤል መንግስትም ይህ አይነቱ ህገወጥና አናርኪዝም ያሉትም በመሬታችን ላይ እንዲፈጸም ለማድረግም ከእንቅልፋችን ልንነቃም ይገባልም ሲሉ ጥሪ አቀርበዋል። በተለያዩ ዓለማት የሚገኙ የኤርትራ ስደተኞች በፕሬዚዳንት ኢሳያስ አፈወርቂ አስተዳደር ላይ ባልተለመደ ሁኔታም ከቅርብ ጊዜያትም የተለያዩ የተቃውሞ ሰልፎችን ከማድረግም በተጨማሪም የንብረት ውድመት የማስከተል ግጭት ውስጥም መግባታቸውን ተለያዩ መገናኛ ብዙሃናትና ፖለቲከኞችም ትኩረትና የመነጋገሪያ ርዕስ መፍጠሩ ይታወሳል። በጉረቤት ኬንያ የቀረጥም ጭማሪ ያስከተለውን ተቃውሞ የሀገሪቱ መሪ አወዛጋቢውን ረቂቅ አዋጅ እንዲሰርዙ መደረጉን ተከትሎ በመቶች የሚቆጠሩ ኬንያውያን በትላንትናው ዕለት በዋና መዲናይቱ ናይሮቢ የተካሄደውን የመታሰቢያ የሙዚቃ ድግስ መታደማቸው ተገለጸ። እድሜያቸው በሃያዎቹ የሚገኙ ኬንያውያን ወጣቶች የመሩት ሰላማዊ ሰልፍም ወደ ሁከት መቀየሩን ተከትሎ 39 ሰዎች ህይወታቸው ማለፉን የሰብአዊ መብት ተሟጋች ድርጅትም ገልጿል። አዋጁ እንዲሻሩ የተገደዱትም የሀገሪቱ ፕሬዚዳንት ዊሊያም ሩቶ አዲስ መንግስታቸው ወጪ እንደሚቀንስም ቃል መግባታቸውን መዘገባችን ይታወሳል። በተቃውሞ ህይወታቸውን ያጡ ሰዎችን ለማሰብ የተሰናዳውን የሙዚቃም ዝግጅት ለመታደም በትላንትናው ዕለት ከቀትር በኋላ በርካታ ሰዎች ናይሮቢ በሚገኘው ኡሁሩ ፓርክም የተገኙ ሲሆን ከነዚህ መካከለም የ29 አመቱ ቪክተር ዋይ ቲካ በዝግጅቱ ላይ የታደመው ውድቅ በተደረገው የታክስ ረቂቅ አዋጅ ዙሪያም በተነሳው ተቃውሞ ለሞቱትም ጀግኖችም ክብር ለመስጠት መሆኑን ለፈረንሳዊ የዜና አገልግሎት ለኤፍፒ ተናግሯል። ተቃዋሚዎቹ ባለፉት ሳምንታትም ተቃውሞዎችም ያስነሱት የነበረውን ጥያቄ በማስተጋባትም ሩቶ መሄድ አለባቸው በማለትም ድምጻቸውን ያሰሙ ሲሆን የተለያዩ ድምጻውያንና የኪነ ጥበብ ሰዎችም ባቀረቧቸው ዝግጅቶችም ሲደንሱና የኬንያውን ባንዲራም ሲያውለበልቡ ተስተውለዋል። ፕሬዝዳንቱም የተቃውሞን ሂደቱን ተከትሎ አዲስ የብድር እና የወጪ ቅነሳ እቅዶችን ባለፈው ሳምንት አርብ ዕለት ይፋ ካደረጉ በኋላ በማህበራዊ ትስስር ገጻቸው ከወጣቶቹ ጋር ጠንካራ ውይይቶችን ማካሄዳቸው
ይታወሳል። ይበዚህ እንዳለ ከፍተኛ አገር አቀፍና የዓለም አቀፍ አበዳሪዎች ጫና የወደቀበት የኬንያ መንግስት እስካለፈው ሰኔ ወይም በፈረንጆቹ ጁን 30 2024 የአውሮፓ ቁጥጥር ድረስ ባለው 12 ወራት 2.4 ትሪሊዮን ሺሊንግ አመታዊ ገቢ ማግኘቱን ይህ አሃዝም ከታሰበው ገቢ በ83 ቢሊዮን ሺሊንግ ዝቅ ቢልም ካለፈው አመትም ተመሳሳይ ወቅት ከተገኘው 6.4 ከመቶ ገቢ ጋር ሲነጻጸር የ11.1 ከመቶ ከፍታ ማሳየቱን የአገሪቱ የገቢዎች ሚኒስትር ዛሬ ይፋ አድርጓል። ለዛሬ ያሉን ዜናዎች እነዚህ ናቸው። ዜናውን ስታደምጡ ለቆያችሁ የሂበር ሬዲዮ ቤተሰቦችና አድማጮች ምስጋናችን ይድረሳችሁ። የሂበር ሬዲዮ ኦፊሻል ዩቲዩብ ቻናላችንን ሰብስክራይብ ያላደረጋችሁ ሰብስክራይብ በማድረግ በተጨማሪም የደውል ምልክቱን በመጫን የሂበር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። እንደወትሮው ሁሉ የሂበር ሬዲዮ ቤተሰቦች ፕሮግራሞቻችንን ላይክ በማድረግ ሼር በማድረግ አስተያየቶቻችሁን በመስጠት አብሮነታችሁን እንድትገልጹ በአክብሮት እንጠይቃለን። በድጋሚ እናመሰግናለን። ጤና ይስጥልን። ቸር እንቆይ።